እንኳን ደህና መጣችሁ። ዛሬ እስቲ ስለ መልቲፕል ሪስፖንስ አናሊሲስ እናያለን። በአንዳንድ ሪሰርች ውስጥ መልቲፕል ሪስፖንስ የሚያስፈልገው ጥያቄ ጠይቃችሁ ሊሆን ይችላልና በዚህ ጊዜ በኤስፒኤስኤስ እንዴት አናሊሲስ እንደምትሰሩ እናያለን። ጥያቄዎቹ እንደዚህ አይነት ሊሆኑ ይችላሉ። Please tick the two aspects that are most important to you when buying a fruit juice ብላችሁ ጠይቃችሁ price, quality, storage life, sugar content, vitamin ብላችሁ ኦፕሽን ሰጣችኋል። ስለዚህ ሪስፖንደንቱ ምንድነው ከነዚህ ጥያቄዎች ውስጥ ሁለት ቲክ ያደርጋል ማለት ነው። ወይ ደግሞ በሌላ ጥያቄ where do you use the internet tick all that apply ብላችሁ ጠይቃችሁ ሊሆን ይችላል። ስለዚህ እንደዚህ አይነት ጥያቄ መልቲፕል ሪስፖንስ በሚያስፈልግበት ጊዜ እንዴት አናሊሲስ እንሰራለን የሚለው በዛሬው ክፍል እናያለን። what sport do you practice check all that apply ይላልና አሁን የተሰጡት ኦፕሽኖች ባስኬትቦል፣ ቴኒስ፣ ፉትቦል፣ ስዊሚንግ። ስለዚህ እስቲ ይሄንን እንዴት መልቲፕል ሪስፖንስ ሲኖርን ፍሪኩዌንሲ እንዴት እንደምንሰራ እንይ። ለምሳሌ ይሄ ነው የተሰጠን ከ30 ሪስፖንደንቶች ላይ የተሰበሰበ ነው። ምን አይነት ስፖርት ፕራክቲስ ታደርጋላችሁ ነው የተባለው። ስለዚህ ከአንድ በላይ ሪስፖንስ እንዲመርጡ ፈቅደንላችኋል። ስለዚህ አሁን ይሄን ፍሪኩዌንሲ ለመስራት ምን እናደርጋለን? አናላይዝ መልቲፕል ሪስፖንስ ዜን ዲፋይን ቫሪያብል ውስጥ እንገባለን። አሁን እነዚህ ቫሪያብል ኢን ዘ ሴት የሚለውን እነዚህን በሙሉ እንመርጥና ወደዚህ ውስጥ እናስገባለን። ኦኬ እዚህ ጋር ካውንትድ ቫልዩ አንድ እናስገባለን። እዚህ ጋር ቫሪያብል ኔም ምኑን ማስገባት እንችላለን? ይሄንን ጥያቄውን ራሱ እንደ ቫሪያብል ኔም ማስገባት እንችላለን ማለት ነውና እዚህ ጋር ሌብሉን እናስገባለን። እዚህ ጋር ምን እናደርጋለን? ስፖርት ዋል በል ከዛ አድ ትሉታላችሁ። ከዛ ክሎዝ ብለን እንወጣለን። ከዛስ አናላይዝ መልቲፕል ሪስፖንስ ከዛ ፍሪኩዌንሲ እንሰራለን። አሁን የትኛውን እቺ እንደገና ያስገባናትን መልቲፕል ሪስፖንስ ሴት ያዘችዋን ወዴት እናስገባለን? ወደ ቴብል ውስጥ አስገባ ማለት ነው። ስለዚህ አሁን ከዛ ኦኬ ማለት ነው። አያችሁት? አሁን ይሄንን እዚህ ጋር መተን ብናየው ይሄው በዚህ መልኩ ሰጠን ማለት ነው። what sport do you practice ብለን ጠየቀን። ከዛ ውስጥ ኤን 30 ነበር አይታችኋል። እዚህ ጋር ለምንድን ነው ወደ 64 ከፍ ያለው? ምክንያቱም አንድ ሰው ከአንድ በላይ የሆነ ምርጫ ስለመለሰ ነው ማለት ነውና ስለዚህ ይሄ ፐርሰንቱን ስታዩት ከ213% ይላልና ስለዚህ መልቲፕል ሪስፖንስ በሚኖርበት ጊዜ በዚህ መልኩ ፍሪኩዌንሲ መስራት ይቻላል ማለት ነው። እስቲ ክሮስ ታብ ደግሞ እንይ። ክሮስ ታብ በሚሆንበት ሰዓት አሁን ምንድነው ያለው? እነዚህ 1 2 3 4 ምንድናቸው? ታይፕ ኦፍ ስፖርት ናቸው። እነዚህ ደግሞ ለስፖርቱ ምን አይነት ጫማ እንደሚመርጡ ነው። አዲዳስ አለ፣ ናይክ፣ ሪቡክ እና ፑማ አለና በዚህ ጊዜ እንዴት ክሮስ ታብ ትሰራላችሁ የሚለውን ላሳያችሁ። አናላይዝ መልቲፕል ሪስፖንስ ዲፋይን አደረግና መጀመሪያ ምን እንመርጣለሁ? የስፖርት ታይፖቹን ወደ ቫሪያብል ኢን ሴት አስገባለሁ። እዚህ ጋር ብዙ ጊዜ ምንድነው ማስገባት ያለባችሁ? ካውንትድ ቫልዩ 1 ታስገባላችሁ። ከዛስ እዚህ ጋር መስጠት አለባችሁ። እዚህ ጋር ስፖርት መጀመሪያ እናስገባለን። what type of sport they are practicing እዚህ ውስጥ እናስገባለን። ሌብል ላይ ፔስት እናደርጋለን። ይሄንን መጀመሪያ ምን እንበለው? ስፖርት 1 ልበለው። ከዛ አዳረጋለሁ። ኔክስት ደግሞ ማንን እመርጣለሁ? ከአዲዳስ እስከ ፑማ ያለውን እዚህ ውስጥ አስገባና እዚህም ጋር 1 ብዬ አስገባለሁ። እዚህ ሌብል ጋር አምጥቼ ፔስት አደረኩ። ከዛ እዚህ ጋር ምን ሽውለዋለሁ። አሁን ሁለቱንም መልቲፕል ሪስፖንስ ሴት ክሬት አድርጌያለሁ። ክሎዝ ብዬ እወጣለሁ። ከዛ ወዴት ሄዳለሁ? አናላይዝ መልቲፕል ሪስፖንስ
ከዛስ ክሮስ ታብ ሄዳለሁ ማን አስገባለሁ ሹ ሮ ላይ አስገባለሁ ኮለም ላይ ደግሞ እሺ አስገባለሁ ስለዚህ እዚህ ኦፕሽን ውስጥ ትገቡና እነዚህን መምረጥ ነው ሮ ኮለም ቶታል ማች ቫሪያብል አክሮስ ሪስፖንስ ትሉና ኮንቲኒው ብላችሁ ኦኬ ስትሉት ምን ታገኛላችሁ አውትፑቱ ይሄ መጣ ይሄኛው ስፖርት ነው ባስኬትቦል ቴኒስ ፉትቦል እና ስዊሚንግ ነው ወደዚህ ደግሞ ምን ታገኛላችሁ what is your preferred sport shoe የሚለውን ታገኛላችሁ ማለት ነው ስለዚህ እዚህ ጋር ምን ያሳያችኋል ለምሳሌ ባስኬትቦል ቶታል ስንት ነው 35 ነው ከ35 ውስጥ 9 ግን ማንን ይጠቀማል አዲዳስ ይጠቀማል ብላችሁ ኢንተርፕሬት ታደርጋላችሁ ማለት ነው ስለዚህ አጠቃላይ ባስኬትቦል ከሚጫወቱት ውስጥ ስንት ነው ናይክ የሚለብሱት ስንት ናቸው 7 ሪቡክ ደግሞ የሚለብሱት ስንት ናቸው 9 ፑማ እንደዚህ ያላችሁ ኢንተርፕሬት ለእያንዳንዱ ኢንተርፕሬት ማድረግ ትችላላችሁ ማለት ነው ስለዚህ በዚህ መልኩ መልቲፕል ሪስፖንስ በሚኖራችሁ ሰዓት መስራት ትችላላችሁ ፍሪኩዌንሲ እና ክሮስ ታቡሌሽን ሰርታችሁ ኢንተርፕሬት ማድረግ ትችላላችሁ ማለት ነው ታንክ ዩ ተጨማሪ እንደዚህ አይነት ቪዲዮዎች ለማግኘት ቻናላችንን ሰብስክራይብ ያድርጉ